በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መጠጊያችን ኃይላችን ባገኘን በታላቅ መከራ ረዳታችን ነህና እናመሰግንሃለን። ለአባቶቻችን እንደሰራህላቸው አነበብን ሰማን። እኛም ወግ ደርሶን በታሪካችንና በዘመናችን ተራራችንን ስትደለድለው ሸለቋችንን ስትሞላው አየን። አልታይ ያሉንን ቀኖች ገልጠህ ያሳየህን፣ የከበደንን ሸክሞች ያቀለልክልን፣ ቀንበርን ሰብረህ እስራትን ቆርጠህ ጨለማን ገፈህ የራስህ ያደረግከን አምላክ እናመሰግንሃለን። ጌታ ሆይ በተከፈተ ልብ እንዳንተ የሰማን በሚራሩ ቃሎች ያናገረን ማንም ስለሌለ በመዳሰስህ የዳሰስከን፣ ጠባሳችንን የሻርክ ቁስላችንን የፈወስክ ከትላንትም ከዛሬም ያዳንከን ጌታ መጪውን ዘመን በተስፋ የቃኘህልን መልካሙ ዜማችን ክርስቶስ ኃይል፣ ክብር፣ ምስጋና ላንተ ይሁን። ጌታ ሆይ ሥጋችን በየዕለቱ አዲስ አረም ያበቅላል። ዓለም በየጊዜው እንግዳ ሐሾ ያበቅላል። ዘመኑ ጊዜ በሰጠው ዘፈን ይደነቁራል። የሚበላና የሚወራ አይታጣም። ሆድ እንጀራን ጆሮም ወሬን ጠገብኩ አላሉም። አንተ ብቻ የልብ ደስታ ሆነህ ትኖራለህ። ሰርክ አዲስ ክርስቶስ በአንተ እቅፍ አሳርፈን። ጌታ ሆይ የኔ ሐሳብ ሆኖ አያውቅም፣ በሐሳቤ አንተ አስብበት። የኔ ቃል ፈውሶ አያውቅም፣ በንግግሬ አንተ ተናገርበት። የኔ ጅምር አልቆ አያውቅም፣ በጅምሬ አንተ ፈጽምበት። አቤቱ ሆይ ጥቂት አርፍ ዘንድ እርዳኝ። በግርግር ተደብቄ ራሴን ማየት እንዳያቅተኝ የተጋው መስሎኝ እንዳልክንፍ አንቃኝ። የትልቅነት ምስጢር ትሕትና መሆኑን እንዳስተውል፣ ሞት ነካሽ ቂመኛ መሆን የመቃብር ኑሮ መሆኑን እንድረዳ፣ ክብር ያላቸውን እንዳከብር፣ ነገ የምፈልገውን ዛሬ እንዳልገፋ፣ የማምነው ሲጥለኝ እንዳልደነግጥ፣ ሰው አያስፈልገኝም እንዳልል፣ ቅዱስ አባት ሆይ አዎ እባክህ እርዳኝ። ጌታ ሆይ ትላንት የያዙት ዛሬ ይወድቃል፣ ለነገ ያሉት ዛሬ ያልቃል። ዛሬ ያረፈደው ማምሸት ያቅተዋል። ምኞት ይጨበጣል፣ የተጨበጠው ምኞት ይሆናል። የኔ ጌታ አንተ ክርስቶስ ግን ዘላለም ትኖራለህ። የዘላለም ቅዱስ የሁሉ ጌታ እግዚአብሔር፣ የጊዜ ገደብ የአቅም ውስንነት የሌለብህ፣ በስፍራዎቹ ሁሉ የምትገኝ፣ ዳርቻዎችን ሁሉ የምታዝ፣ ጥልቆችን ሁሉ የምትመረምር፣ ከፍታዎችን የምትነካ፣ ሁሉ ባንተ ውስጥ የሆነ አንተ ግን በማንም ውስጥ ያልተወሰንክ አምላክ ላንተ ምስጋና ይሁን። ሰማይ የሰማያትም ሰማይ በላይ ያለው ትልቅነት አንተን አይችልህም። አንተ ግን በትንሿ ልባችን በብዙ ነገር በተጣበበችው ውስጣችን ልታድር ፈቅደሃልና የልባችንን ደጃፍ እንደ በረት ያለውን ያልጸዳውን ማንነታችንን ለክብርህ ልትጠቀምበት፣ አድሰህም ልትገለጥበት፣ ልትወለድበት አንተ መርጠኸዋልና እናመሰግንሃለን። ሳይቸግርህ እኛን መምረጥ፣ ሳታጣ ከእኛ ጋር መዋልህ፣ ልዑል ሳለ እኛን ትቢያዎቹን ማፍቀርህ እየገረመን በእውነት እናመሰግንሃለን። የተወደድክ አምላካችን አንተ ብርሃናችን ነህ፣ አንተ ተስፋችን ነህ፣ የመኖሪያችን ምክንያት ሚስጥሩም አንተ ነህ። ስላኖርከን እየኖርን ነውና ተመስገን። በቃል አጽናን፣ በመንፈስህ አቁመን፣ በክብር አጓደን። በመውጣት በመግባታችን ሁሉ የጸጋ ቅባት በእኛ ላይ ይፍሰስ። የጠኛው መጎናጸፊያ በእኛ ላይ ይውደቅ። ጌታ ሆይ አንተን ተሸልመን እንድናምር፣ በአንተ አጊጠን እንድንዋብ እኛ በአንተ ውስጥ እንሁን፣ አንተም በእኛ ላይ ታይ። እስከ ዛሬ ምንም ክፉ ያላየሁብህ ጌታዬ ሆይ ወርቅ ስታበድረኝ ላንተ ጠጠር መመዘን ተሰምቶኛልና እባክህ ይቅር በለኝ። ጌታ ሆይ ካስጠጋሃቸው ስደተኞች ጋር፣ ካገለገልካቸው ደካሞች ጋር፣ ካስተማርካቸው አላዋቂዎች ጋር፣ ካነጻሃቸው ለምጻሞች ጋር፣ ከሞት ካስነሳሃቸው በድኖች ጋር፣ ካጠገብካቸው ረሃብተኞች ጋር፣ ከለወጥካቸው አመፀኞች ጋር፣ ካነጻሃቸው ርኩሳን ጋር ሆኜ አመሰግንሃለሁ። ዘመንን እንደ ዘውድ የምታቀዳጅ የዘመናት ጌታ፣ የአጽናፈ ዓለሙ ንጉሥ አንተ ጌታዬ፣
ሰላሜ ነህና ሰላም እልሃለሁ። ክብር አይለመድም፣ ፍቅር አይጠገብም፣ መና አይሰለችም፣ ጥበብ አይደረስበትም። ቸርነት አያልቅም፣ ምሕረት አይነገርም፣ በረከትህም አይጨረስም። አቅሜ አንተነ ማሸነፊያዬ፣ ቃሌም አንተነ መርቻዬ። ትዳሬ አንተነ የቤቴ ሙላት፣ ወዳጄ አንተነ አጫዋቼ። ኑሮዬ አንተነ ምክንያቴ፣ ሀገሬ አንተነ ነጻነቴ። ጌታዬ እግዚአብሔር ሆይ እባክህ ሐሳብህንና ጊዜህን የሚያከብር ልብ ስጠኝ። የእስራኤል አምላክ ቅዱስ እግዚአብሔር እኛ ስንተኛ የማትተኛ፣ በእንቅልፋችን ከተዘራው እንክርዳድ የምትጠብቀን፣ ለደካሞች ብርቱ መጠጊያ የሆንከን አንተ ነህ። አንተ ያልከበርክበት ማንነት ኀፍረት አለበት። ዓይኔን አሽተህ እንዳይ ያደረግከኝ፣ እስካውቅህ በብዙ የመራኸኝ አንተ ነህ። እባክህ ሕዝብህ ቃልህን የመረጠ፣ አንተን የተቆራኘ፣ አንተን ከፍ አድርጎ በልዩነት የሚያከብርህ ይሁን። ከፍልስጤማውያን ጣዖትና ከአሞራውያን ሟርት ለየው። ዘመንን ከማምለክ ጠብቀው፣ ከኪስ ጣዖት ከገንዘብ አምልኮ አድነው። አንተ የአብርሃም አምላክ በመንፈሳዊ ቦታ መንፈሳዊ ሰው አስቀምጥበት። ለመንጋው የሚራሩ ቃለ ሲነገር የሚደሰቱ፣ በሙሉ ልብ ለቤት ሥራ የሚተጉ አባቶችን አስነሳልን። እንባችንን ከዓይናችን ብሶታችንን ከልባችን አብስልን። ፊታችንን በደስታ ዘይት ቅባ። ሕፃናቱን ባርክ፣ ወጣቱን በሥነ ምግባር ገንባልን። ወንጀለኛ ዳኞችን፣ የጠፉ አገልጋዮችን፣ የጨከኑ መሪዎችን ፈውስልን። ሽማግሌዎች ምድርን የሚያጎሳቁሉ አይሁኑ። የምንናገረው እንደ ቃልህ፣ የምናገለግለውን በእምነት ይሁንልን። አቤቱ ሆይ ተኝቼ ስነቃ እንዳስታማሚ እናት አሁንም እያየኸኝ ነው። ግጄ ስመለስ እንደ ጠፋው ልጅ አባት መንገድ ወጥተህ እየተቀበልከኝ ነው። ጀርባዬን ስሰጥህ ከፊቴ ቆመ አይሃለሁ። እኔ ጥሎኛል ትቶኛል ብዬ ስከስ ልጄ ነው ብለህ እየመሰከርክ ነው። ለሰይጣን ስታዘዝ ይመጣል ብለህ እየጠበቅከኝ ነው። የእኔ ስስት እንደ ምዕራብ፣ ቸርነት እንደ ምስራቅ ሲርቅ፣ ይቅርታ ረጅም ድልድይ ሆኖ አይቻለሁ። የሰውን ጥላቻ ስታዘብ ያንተን ፍቅር ግን ማሰላሰል አቅቶኛልና እባክህ ይቅር በለኝ፣ የነገም ወዳጅ አንተ ነህና። በአማኑኤል ስምህ በፈሰሰው ደምህ በእንተ ማርያምም አሜን።